በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ትምህርተ መለኮት የሚል ነው። እግዚአብሔርን አጋዥ አድርገን የ8ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት ምስጢርን በሚገልጥ በእግዚአብሔር ፊት በጸሎት እንሆናለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ለአባቶቻችን የዘመንን ምስጢር፣ የእውነትን ምስጢር፣ የሕይወትን ምስጢር፣ የአንተነትን ምስጢር፣ የአንድነትንና የሶስትነትህን ምስጢር የገለጽክ እግዚአብሔር ዛሬም ደግሞ እነርሱን በመራህበት ፍቅርና እነርሱን በመራህበት ብርሃን ወደ ባሪያዎችህ ልትመጣ ስለወደድህ እናመሰግንሃለን። በዘመናት ሁሉ አንተ የትውልድ መሪና የትውልድ ግብ ነህና እግዚአብሔር ሆይ እናመሰግንሃለን። ስለ ቸርነትህ ቀኑን ሁሉ ደግፈ ስለዋልከን፣ ሳምንቱን ሁሉ በሰላም ስላሳለፍክልን፣ በፊትህ እንድንሆን በስምህ እንድንከማች አዳኝ ስምህን ጠርተን እንድንጽናና እንድንፈወስ ቀኑን የሚክስ ሰዓትና ጊዜ ስለሰጠህን ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህ ታላቅነት በመካከላችን ደግሞ በሞገሳዊው ቃልህ በክብር እንድትመላለስ ራስህንም ለባሪያዎች ደግሞ እንደ አቅማችንና እንደ መረዳታችን መጠን ደግሞ እንድትገልጽልን እንለምንሃለን። ስለ ቸርነትህ ጉባኤው ሁሉ በመንፈስ ቅዱስ ጠል በክብር ጸጋ የረሰረሰ ይሁን። ስለ ምሕረቱ ታላቅነት ከምንሰማው ቃልህ የተነሳ ሕይወታችን፣ አገልግሎታችን፣ ዘመናችን፣ መውጣት መግባታችን በዚህ ዓለም ላይ ደግሞ እንቆይበት ዘንድ ደግሞ የተሰፈረልን እድሜ የተባረከ ይሁን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። አባቶቻችን ሲናገሩ የጌትነቱ ክብር፣ የበጎነቱ ግብር ትልቅ መሆኑን ይናገራሉ። የጌትነቱ ክብር፣ የበጎነቱ ግብር ወይም ስራ ተግባር ትልቅ እንደሆነ ይናገራሉ። የጌትነቱ ክብር የአብ የወልድ የመንፈስ ቅዱስ የአንድ አምላክነቱ አኗኗር በሶስት አካላት በአንድ መለኮት የመገለጡ ምስጢር፣ ሁሉን በስልጣኑ የሚሰራ የሚያዘው የሌለ መሆኑ፣ የበላይ ሆኖ ሁሉን ሲያስተዳድር የበላይ ሆኖ የሚቆጣው የሌለ መሆኑ፣ ይሄ የጌትነቱ ክብር ነው። በማይበታተን አንድነት፣ በማይጨፈለቅ ደግሞ ሶስትነት መኖሩ፣ ይሄ የጌትነቱ ክብር ነው። ከዚህ የጌትነት ክብር ውስጥ ደግሞ የበጎነት ግብር ይወጣል። ይሄ የበጎነቱ ግብር ምንድን ነው? ከርኅራኄው የተነሳ ከደግነቱ የተነሳ ለእኛ ያደረገልን ነገር ነው። እኛን ሰው አድርጎ በመልኩ በምሳሌው መፍጠሩ የበጎነቱ ግብር ነው። በወደቅን ጊዜ በገነት ጫካዎች ካለንበት ድረስ እኛን መፈለጉ የበጎነቱ ግብር ነው። እንደዚሁም በቀራኔው አደባባይ ስለ ሁላችን ኃጢአት በመስቀል ላይ መዋሉ ይህም የበጎነቱ ግብር ነው። አንዲትን አዲስ ዓለም ደግሞ ቤተ ክርስቲያንን መመስረቱ ለቤተ ክርስቲያን ደግሞ የበላይ ጠባቂ አድርጎ እስከ መምጫው ቀን ድረስ የሚያሰናዳት የሚሞሽራት የሚኩላት ሞግዚት የሆነውን መንፈስ ቅዱስን ማድረጉ ይህም የበጎነቱ ግብር ነው። እናንተ የምትሰሙበትን ማስተዋል እኛ የምንናገርበትን ጥበብ የሰጠ አንዱ ጌታ ነው።
በአገልጋዩ አፍ የሚናገር በእኛ ልብ የሚሰማ ያው ጌታ ነው። ይሄ በጎነቱ ግብር ነው። እግዚአብሔርን መራብ፣ እግዚአብሔርን መጠማት በውስጣችን ያስቀመጠ ጥማት ሰጥቶ እርካታን ያልነሳን፣ ረሃብ ሰጥቶ ጥጋብን ያልከለከለን ይሄ በጎነቱ ግብር ነው። ከጌትነቱ ክብር ውስጥ የበጎነቱ ግብር ይወጣል። የጌትነቱን ክብር ባከበርን መጠን የበጎነቱ ግብር እየበዛልን ነው የሚመጣው። ስለዚህ አባቶቻችን የጌትነቱ ክብር ሲሉ ጌትነቱን፣ ሥላሴነቱን፣ አንድ አምላክነቱን ማንም ሊገልጠው የልኩን ክብር ሊሰጠው ማንም አይችልም። እግዚአብሔር በእግዚአብሔርነቱ ታውቆ ይኖራል። እግዚአብሔር ለእግዚአብሔር የተብራራ ነው። ይሄ የጌትነቱ ክብር ነው። ይሄ የጌትነት ክብር ደግሞ ትልቅነቱ ለራሱ ብቻ የሆነ በርቀት የሚኖር በፍጥረቱና በችሎታው ብቻ ለመርካት የፈጠረ የሚመራ አይደለም። እኛንም የሚያፈቅር ከበጎነቱ የተነሳ ሁሉን መልካምነት የሚያደርግልን ነው። ሰዎች ስላላቸው ሊሰጡን፣ ሰዎች ቸር ለመባል ሊቸሩን፣ ሰዎች ታላቅነታቸውን የእኛን ማነስ የእነሱን ትልቅነት ለማስረዳት በረከት ሊለቁልን ይችላሉ። የእግዚአብሔር ደግነቱ ግን የበጎነቱ ግብር ነው። ከርኅራኄው ከፍቅሩ ነው የሚመነጨው። ለዚህ ነው የእግዚአብሔር ውለታ ያላሳቀቀን። እኛ አንዳንድ ጊዜ የሰዎች ውለታ ይከብደናል። በጣም እየበዛ ሲመጣ ውስጣችን ውስጥ ቅዱስ ሕመም ሆኖ ይተከላል። እንደው ምን ላድርግ እንላለን። እግዚአብሔር ያደረገልንስ እንኳን ለመክፈል ለመቁጠር አንችልም። ይህን ሁሉ አድርጎልን ውለታው እንቅልፍ አይነሳም። ይህን ሁሉ አድርጎልን ውለታው አያሳቅቅም። ከእግዚአብሔር የተቀበልነውን ከሰው ብንቀበል ኖሮ ሰቀቀኑ ይደፋን ነበረ። የእግዚአብሔር ውለታ ግን የማያሳቅቅ ሊከፍሉት የማያሳስብ ነው። እግዚአብሔር ውለታ የማያሳቅቅ እንደገና ሊከፍሉት የማያሳስብ ነው። እግዚአብሔር ከታሪክ ውጭ ነው። እግዚአብሔር ከታሪክ ውጭ ነው። ምን ማለታችን ነው? ከዘመን ስፍር ውጭ ነው። የምናመልከው ያስገኘነውን እግዚአብሔር አይደለም። የምናመልከው ታሪክ የተስማማበትን እግዚአብሔር አይደለም። የምናመልከው የአእምሮ ውጤት የሆነውን እግዚአብሔር አይደለም። የአእምሮ የሆነውን እግዚአብሔርን ነው። ለመጀመሪያዎች መጀመሪያ የሰጠ ግን መጀመሪያ የሌለውን እግዚአብሔርን ነው። እርሱ ከታሪክ ውጭ ስለሆነ የዘለዓለሙ ሥላሴ ይባላል። እንደ ዋዛ ነው የምንሰማው ይሄን ቃል አይደለ? የዘለዓለሙ ሥላሴ እናቶቻችን ሁሉ ይላሉ። የዘላለሙ ሥላሴ ከታሪክ በፊት የነበረ ታሪክ ያልተቆጣጠረው ታሪክን ያስጀመረ ዘመንን ያስቆጠረ ለመጀመሪያዎች መጀመሪያ የሰጠ ባልተፈጠረ ዘላለም ውስጥ የሚኖር እሱ እግዚአብሔር የዘላለሙ ሥላሴ ነው። እኛ የዘላለም ሕይወት አለን። ከተፈጠረን ጊዜ አንስቶ ህልውናችን አይቆምም፣ ሞት አይገድበንም። ጻድቅም ሆነ ኃጥእም ሆነ አድራሻው ገነትም ሆነ ሲኦልም ሆነ ሰው ከተፈጠረ በኋላ ምንድን ነው? የማይቆም ሕይወት ነው ያለው። የእኛ ዘላለማዊነት የተፈጠረ ዘላለማዊነት ነው።
መነሻ ያለው ግን መድረሻ የሌለው ዘላለማዊነት ነው። የእግዚአብሔር ዘላለማዊነት ግን ያልተፈጠረ ዘላለማዊነት ነው። እግዚአብሔር ይመስገን። ይሄ ከታሪክ ውጭ የሆነው እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ በታሪክ ውስጥ ተገኝቷል። ሰው በመሆኑ በታወቀ ዘመን የዓለማችን ዜጋ ሆኖ በመቆጠሩ ከታሪክ ውጭ የሆነው እግዚአብሔር በልጁ በኢየሱስ ክርስቶስ በታሪክ ውስጥ ሆነ። ዘመን የማይቆጠረለት እግዚአብሔር ዘመን ተቆጠረለት። በዚህ ዓለም ላይም የተቆጠረለት ዘመን በጣም ትንሽ ነው። የአንድ ወጣት እድሜ ነው። 33 ዓመት ከሶስት ወር ነው። በማይሰፈር ዘመን የኖረው እሱ ስጋ በለበሰ ጊዜ በጣም ጥቂት ዘመን የኖረው። ስለዚህ ስለ እግዚአብሔር የምናጠናው ትምህርት እሱ ትምህርተ መለኮት ወይም ትምህርተ ሃይማኖት ይባላል። ሃይማኖት ምን ማለት ነው ስንል፣ ሃይማኖት ማመን፣ ማሳመን፣ መታመን ነው። ግን የሀገራችን ሊቃውንቶች ዘልቀው ሲፈቱት ሃይማኖት አብ ወልድ መንፈስ ቅዱስ ነው ይላሉ። አብ ወልድ መንፈስ ቅዱስ ሃይማኖት ነው። የሃይማኖትን መሰረት ሊሸከም የሚችል አብ ወልድ መንፈስ ቅዱስ ብቻ ነው። እኛ ሰዎች የሚሰበሩብን ለምንድን ነው? በእነርሱ ላይ የምንጥለውን የመታመን መጠን መሸከም ስለማይችሉ ነው። እግዚአብሔር ግን ካመነው በላይ ነው። እንዳመነው የምናገኘው እግዚአብሔርን ነው። ለምን ስንል የሃይማኖት መሰረት እሱ ስለሆነ ነው። ታዲያ ሃይማኖት ሁለት ክፍሎች አሉት፣ ሁለት ታላላቅ ክፍሎች አሉት ይሉናል እነዚሁ መምህራኖቻችን። የሃይማኖት የመጀመሪያው ክፍል ምስጢረ ስላሴ ነው። ምስጢረ ስላሴ ነው። የሃይማኖት ሁለተኛው ክፍል ደግሞ ምስጢረ ስጋዌ ነው። ምስጢረ ስላሴ ምንድን ነው? ሶስት አካላት አንድ መለኮት ብለን ማመን ነው። ወይም በወትሮ ንግግራችን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የምንለው ነው። ይሄ ንግግር የስብከት መክፈቻ ብቻ እንዳይመስላችሁ፣ የክርስትናው መክፈቻ ነው። ሶስት አካላት አንድ እግዚአብሔር መሆናቸው ሂሳባዊ አንድነት ሳይሆን ምስጢራዊ አንድነት ነው። ከሂሳባዊ አንድነት የወጡ ግን ምስጢራዊ አንድነቶች በዓለም ላይ አሉ። ለምሳሌ ባልና ሚስት ሁለቱ ምን ይሆናሉ? አንድ ስጋ ይሆናሉ። ይሄ ምስጢራዊ አንድነት ነው እንጂ የሂሳብ አንድነት አይደለም። መጨፍለቅ ያለው አይደለም። ይሄ አንድነት አብ ወልድ መንፈስ ቅዱስ አንድ ነው ስንል አካሉ ይሰበሰባል ይጨፈለቃል ማለታችን አይደለም። ሶስት አካላት አሉ፣ በአንድ መለኮት ይናበባሉ። ስለዚህ የስላሴ አንድነት ሂሳባዊ አይደለም፣ ለሂሳብ አይመችም፣ ምስጢራዊ አንድነት ነው። እግዚአብሔር ይመስገን። አዎ ባልና ሚስት አንድ የሚሆኑት የየራሳቸውን አካል ጠብቀው አንድ ይሆናሉ። ስላሴም የየራሳቸውን አካል ጠብቀው በፈቃድ፣ በስልጣን፣ በባህሪ፣
በህልውና አንድ ይሆናሉ። ግን የባልና የሚስት አንድነት ለስላሴ አንድነት ፍጹም ምሳሌ መሆን አይችልም። አካላቱ ወንድና ሴት የየራሳቸውን አካል ጠብቀው አንድ ቢሆኑ ባህሪያቸውና ጠባያቸው ፈቃዳቸው ለየራስ ነው። የስላሴ አካላት ለየራስ ቢሆኑም ባህሪው ግን ስንት ነው? አንድ ነው። ፈቃዱ አንድ ነው። ስልጣኑ አንድ ነው። ምስጋናን መጋራቱ አንድ ነው። ክብርን በአንድነት መውረሱ አንድ ነው። ምስጢራዊ አንድነት ነው። እግዚአብሔር ይመስገን። ይህ የምናመልከው አምላካችን ከየትኛውም ፍጥረት እይታ፣ ቁጥጥር፣ ጥገኝነት ውጭ ነው። የምናመልከው አምላካችን የዘላለሙ ስላሴ ያለ ነው። ከየትኛውም ፍጥረት እይታ፣ እንደገና ቁጥጥር፣ በሶስተኛ ደረጃ ጥገኝነት ውጭ ነው። አዎ ሳይታይ ሁሉ ነው ያለ። አንዳንድ በየመስታወት ላይ የሚለጠፉ መከለያዎች አሉ። ከውስጥ ያለው ወደ ውጭ ያያል፣ ከውጭ ያለው ወደ ውስጥ አያይም። ስለዚህ ሰዎች ልክ እዛ ጋር ሲደርሱ የሚታዩ አይመስላቸው። ሸክማቸውን ወረድ አድርገው አሮጊቶቹ ጸጉራቸውን ማስተካከል ይጀምራሉ። ከውስጥ ግን እየታዩ ነው። ሌሎቹም ራሳቸውን ያስተካክላሉ፣ ግን ከውስጥ እየታዩ ነው። በእግዚአብሔር ፊት ልክ እንደዚህ ነን እኛ። እናየውም፣ እሱ ግን እያየን ነው። የምንሆነው ሁሉ በፊቱ ነው። ይሄ ሁሉ የምንሆነው ግን ባየን ቁጥር ልቡ በፍቅር ይርዳል። ባየን ቁጥር ምን ላርግላቸው ይለናል። ባገኘን ቁጥር ይናፍቀናል እንጂ አይሰለችን። ወደ ቤቱ በገሰገስን ቁጥር እንጠራለን፣ እንነጻለን። ከሰዎች ከምናገኘው በተቃራኒ ነው ከሱ የምናገኘው። ሰው ቤት የሄደና መሬት ላይ የወደቀ ስጋ ጉድፍ ሳይዝ አይነሳም ይባላል በሀገራችን። እግዚአብሔር ቤት የሄደ ግን ንጽህናን ሳይዝ አይነሳም። ተሸፍነን ነው የምንመለሰው፣ ተጋርደን ነው የምንመለሰው፣ ተባርከን ነው የምንመለሰው፣ ነጽተን ነው የምንመለሰው። እንዴት ደስ ይላል! አዎ ማንም አያየውም፣ እርሱ ግን ሁሉን ያያል። የሚያየው አካላችንን ብቻ አይደለም፣ ውስጣችንን ዘልቆ ያያል። አዎ እግዚአብሔር ከየትኛውም ፍጥረት እይታ ውጭ ነው፣ ውጭ ነው። ንፋስ አይታይም፣ ህልውናውን ግን በተግባሩ ይገልጣል። ዛፎቹን ሲያንቀሳቅስ እንደገና ሲያድሰን ንፋስ ህልውናውን በግብሩ ይገልጣል። እግዚአብሔር አይታይም፣ ህልውናው ግን በስራው ይታያል። እንዳልደከመ ሆነን ስንበረታ፣ እንዳላዘነ ሆነን ስንጽናና፣ እንዳልሰነፈ ሆነን ስንተጋ እግዚአብሔር ሲያድሰን ስራው ህልውናውን ያብራራል። እግዚአብሔር ይመስገን። እግዚአብሔር ከየትኛውም ፍጥረት ቁጥጥር ውጭ ነው፣ ውጭ ነው። እግዚአብሔርን በሙሉነት ጠቅልለን እኛ ውስጥ መክተት አንችልም። እኛ ግን በእግዚአብሔር ውስጥ መኖር እንችላለን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ነው የተባለው። ጫጩቶቹ ብርዱ ሲመጣባቸው፣ አውሬ ሲመጣባቸው በእናታቸው ላባ ውስጥ እንደሚሆኑ እነሱን አይቶ የሮጠ
በላባዎች ሲጋረዱ እንደሚቆም እነሱን የሚደፍር ጫጩቶቹን የሚደፍር ባለላባዋን መድፈር እንደማይችል እኛን አይቶ ያሳደደን በእግዚአብሔር ውስጥ ስንሆን ያጣናል። እኛን በደፈረ አቅሙ የጋረደንን መድፈር አይችልም። እግዚአብሔር ይመስገን። ፍጥረትን ሁሉ ይቆጣጠራል። ፍጥረት ግን እርሱን አይቆጣጠረው። እግዚአብሔር የኛ የግላችን ብቻ አምላክ አይደለም። በፍቅር የኔ ብንለው የዓለም ህዝብ ሁሉ የኔ ቢለው ይበቃል። የዚህ ዓለም ነገር ነው የኔ ሲሉት ይሁን የሚያጣቁሰው ስለማይበቃ። እግዚአብሔር ግን በቂ ስለሆነ ሁሉ የኔ ይለዋል። ሁሉ የኔ ሲለው ይታረቅበታል እንጂ አይጣላበትም። ግን እግዚአብሔርን የግላችን፣ እግዚአብሔርን የመንደራችን፣ እግዚአብሔርን የአገራችን አምላክ ብቻ እናደርገው። እሱ የአጽናፈ ዓለሙ አስተዳዳሪ ነው። ወገኖች እኛ ጠበን ሰፊውን አምላክ ላይጠብልን እንዳናጠበው መጠንቀቅ አለብን። እሱን ባጠበብን ቁጥር እሱ በስፋቱ ይኖራል፣ የእኛ አእምሮ ግን እያነሰ ይመጣል። እግዚአብሔር የምንለው ያመንነው ብቻ እግዚአብሔር አይደለም። እግዚአብሔር የምንለው ያወቅነው ብቻ እግዚአብሔር አይደለም። ስለ እግዚአብሔር ያገኘነው እውቀት ማስተኮሻ እውቀት እንጂ ሙሉ እውቀት አይደለም። መነሻ እውቀት እንጂ ፍጹም እውቀት አይደለም። ከኛ ከእውቀታችንም ከአቅማችንም ቁጥጥር ውጭ ነው እግዚአብሔር። ይህ ብቻ አይደለም፣ እግዚአብሔር ከየትኛውም ፍጥረት ጥገኝነት ውጭ ነው። እግዚአብሔር ለህላዌው ለመኖሩ በማንም አይደገፍም። ያለ እኛ ነበረ፣ ያለ እሱ ግን አንኖርም፣ ያለ እሱ ግን አልነበርንም። እግዚአብሔር ለህልውናው በማንም አይደገፍም። በራሱ ህይወተ ባህሪ የሚኖር አምላክ ነው። እንዴት ደስ ይላል! የሚያስፈልገን ሳለ የሚፈልገን እሱ ሆነ። የሚያስፈልገን ሳለ የሚፈልገን እሱ ሆነ። የባዶ ኩሩ የበዳይ አኩራፊ እንደኛ እኮ የለም ወገኖች። ቢሆንም እስክናውቀው ይታገሰናል። ለምን? ከሱ ውጭ እኛን የሚሸከም እኛን የሚችል ስለሌለ ነው። እኛ ከደጋጎች ትዕግስትን በላይ ነን። ከደጋጎች ደግነትን በላይ ነን። የሚችለን እግዚአብሔር ብቻ ነው። ይህ እግዚአብሔር ከእይታ ከቁጥጥር ከጥገኝነት ውጭ የሆነው እግዚአብሔር ከመታወቅ ያለፈ እግዚአብሔርና መታወቅ የሚፈልግ እግዚአብሔር ነው። በጣም የሚደንቅ ባህሪ ነው ያለው። ከመታወቅ ያለፈ ግን መታወቅ የሚፈልግ እግዚአብሔር። ስለዚህ ስለ እግዚአብሔር ያለን ድምዳሜ እግዚአብሔር ይታወቃል፣ እግዚአብሔር አይታወቅም ነው። በእውቀት ዓለም ያወቅነው ያስደስታል፣ ያላወቅነው ያበሳጫል። እግዚአብሔር ስናውቀው እናመልከዋለን፣ ሳናውቀውም ደግሞ አንተ ራስን ታውቃለህ ብለን እንደገና እናመልከዋለን። በመታወቁም ባለመታወቁም እግዚአብሔር ያስደንቃል። ስሙ የተባረከ ይሁን። ወገኖቼ ይህንን ልዕልና፣ ይህንን ከፍታ፣ ይህንን ታላቅነት፣ ይህንን ገናንነት በእኔነትም በህሊናም በምኞትም አንደርስበትም። በፈጣሪና በፍጡር መካከል ያለውን የማይገናኝ ማንነት የሚያገናኘው ፍቅር ብቻ ነው። ፍቅር ብቻ ነው። ፍቅር ታላላቆችን
በታናናሾች ጎጆ የሚያሳድር ከሆነ እግዚአብሔር ወልድ አድሯል። እግዚአብሔር ይመስገን። በእኛ የሥጋ ድንኳን ውስጥ ለዚህ ነው ሊቁ ዮሐንስ አፈወርቅ ከቤተ መንግሥት ስለተሰደደ ስለ አንድ ልዑል ተይዞ ስለታሰረ ስለ አንድ ልዑል ምሳሌ ያቀረበና ከቤተ መንግሥት የተሰደደ ያ ልዑል የንጉሥ ልጅ የእግዚአብሔር ልጅ ግን እኛ ይዘን በሥጋ እስር ቤት ያሰር ነው እሱ ክርስቶስ ነው ይላል። ስለዚህ ያ የነጻነት አምላክ ዛሬ ታሳሪ አምላክ ነው። ወደ ሰማይ ቀና ብትሉ በእኛ ሥጋ የታሰረ ፍቅር ታገኛላችሁ። እግዚአብሔር ይመስገን። ወገኖቼ ወደማታውቁት ሀገር ስትሄዱ አገሩን አለማወቃችሁ አያስፈራችሁም። የሚያውቃችሁ ወዳጅ እንደሚቀበላችሁ ስታስቡ ትደፍራላችሁ። መንግሥተ ሰማያትን አይተናት አናውቅም እስከ ዛሬ። የምናውቀው ወዳጃችን ስለሚቀበለን ግን አለማወቃችን አያሳስበንም። ክብር ለሥላሴ ይሁን። አዎ ፍጡርና ፈጣሪ በማንነት አይገናኙም፣ በፍቅር ግን ይገናኛሉ። ልብ አድርጉ፣ ትምህርታችን ትምህርተ ሥላሴ ነው። ወደ ሥላሴ ትምህርት እየገባን ያለ ነው። ሥላሴን ማወቅ ለምንድን ነው ግድ የሆነው? ለምንድን ነው ሥላሴን ማወቅ ለምን ግድ ሆነ? ወገን ሥላሴን ማወቅ ግድ የሆነበት ምክንያቱ መሰረት ነው። የምን መሰረት? የክርስትናችን መሰረት ነው። የክርስትናችን ክርስቲያን ሆንን የምንለው በአብ በወልድ በመንፈስ ቅዱስም አምነን ስንጠመቅ ነው። ስለዚህ የምንጠመቀው የምናመልከው የዳነው በሥላሴ ነው። በሥላሴ ነው። ሥላሴን ካላመንን መዳን የለም። ምክንያቱም ዓለም በወልድ ቢድንም በወልድ ቤዛነት ዓለም ቢድንም የአብ የመንፈስ ቅዱስ ፈቃድ በውስጡ አለበት። ስለዚህ ሥላሴን ማወቅ ግድ ነው፣ ግድ ነው። ክርስትናን ከሌሎች ሃይማኖቶች ልዩ የሚያደርገው ትምህርተ ሥላሴ ነው። ከአይሁዳውያን ልዩ የሚያደርገው ትምህርተ ሥላሴ ነው። ከእስላሞች ልዩ የሚያደርገው ትምህርተ ሥላሴ ነው። ከጆባ ዊትነሶች ልዩ የሚያደርገው ትምህርተ ሥላሴ ነው። ከሰባሊዮሳውያን ኦንሊ ጂሰስ ተብሎ ከሚጠሩት የሐዋርያት ቤተ ክርስቲያን ብለው ራሳቸውን ከሚጠሩት ክርስትና የሚለየው በትምህርተ ሥላሴ ነው። ስለዚህ ትምህርተ ሥላሴ የክርስትናው ልዩ ትምህርት ነው። ትምህርተ ሥላሴ ግን ቤተ ክርስቲያን የፈጠረችው ሳይሆን ከብሉይ ኪዳን ዘመን ጀምሮ ሲነገር የኖረ በሐዲስ ኪዳን ግን ሙሉ እውቀት ሙሉ ግንዛቤ ያገኘ ነው። የሥላሴ ምስጢር ጥልቅ ምስጢር ነው። የሥላሴ ምስጢር በጣም ጥልቅ ምስጢር ነው። በዚህ ሥጋዊ አእምሯችን ባለማወቅና በሞት በተገደበ ማንነት ይህን ዘላለማዊነት ጠንቅቆ ማወቅ አይቻልም። ለዚህ ነው ምስጢር የተባለው። ለምን? እስከምናውቀው አውቀን ከእውቀታችን ሲያልፍ በእምነት የምንቀበለው ነው። ለዚህ ነው ሊቃውንቶቻችን ምስጢረ ሥላሴን ጠንቅቆ ማወቅ ውቅያኖስን በጭልፋ ዝቆ እንደመጨረስ ነው የሚሉት። እጅግ ጥልቅ የሆነ ትምህርት ነው። በአንዱ በእግዚአብሔር ውስጥ ሶስት አካላት ስላሉ ትምህርቱ ምስጢረ ሥላሴ ተብሏል። በአንዱ በእግዚአብሔር ውስጥ
ሶስት አካላት ስላሉ ትምህርቱ ምን ተብሏል? ምስጢረ ሥላሴ ተብሏል። ወደ ኋላ በእርግጥ እንመጣበታለን። ሥላሴ የሚለው ቃል በቀጥታ መጽሐፍ ቅዱስ ላይ የለም። የሥላሴ ትምህርት ግን በመጽሐፍ ቅዱስ ሞልቷል፣ ተትረፍርፏል። ሥላሴ የሚል ቃል በመጽሐፍ ቅዱስ የለም፣ ስለዚህ ለምን ትጠቀማላችሁ ይላሉ። እነኚህ ሰዎች ግን ጠባቸው ከስያሜው ጋር ብቻ አይደለም፣ ከሐሳቡም ጋር ነው። ስለዚህ ሐሳቡንም ማይቀበሉ ቃሉን ባይቀበሉ የሚደንቅ አይደለም። ሐሳቡን ከተቀበልን ግን ስያሜው ያጣላ። ሥላሴ የሚለው ቃል ለመጀመሪያ ጊዜ የነገረ መለኮት ስያሜ ሆኖ የመጣው በሁለተኛው ክፍለ ዘመን ነው። ይህንን ቃል በዋናነት ያስተዋወቁት የአንጾኪያው ጳጳስ የነበረው ቴዎፍሎስና ተርቱሊያኖስ ናቸው። ሥላሴ የሚለውን ቃል አንድነትና ሦስትነትን የሚተነትነውን ትምህርት የነገረ መለኮት ስያሜ ሥላሴ ብለው የሰየሙ እነዚህ ሊቃውንቶች ናቸው። ከዚያን ጊዜ ጀምሮ በዓለም አቀፍ ደረጃ ሥላሴ የሚለው ቃል የእግዚአብሔር ሦስትነትና አንድነት የሚብራራበት ቃል ሆኗል። በዚህ በምስጢረ ሥላሴ ውስጥ የምናያቸው ነገሮች አሉ። በምስጢረ ሥላሴ ውስጥ የምናያቸው ነገሮች የመጀመሪያው ሥላሴ የሚለውን የቃሉን ትርጉም ነው። ሁለተኛ ምስጢረ ሥላሴ በብሉይ ኪዳን እንዴት እንደተገለጠ ነው። ምስጢረ ሥላሴ የሐዲስ ኪዳን ትምህርት ብቻ አይደለም። ሐዲስ ኪዳን የብሉይ ኪዳን ትርጓሜ ነው። ምስጢረ ሥላሴን አብራራው እንጂ ትምህርቱን አልጀመረው። ምስጢረ ሥላሴ ከጥንተ ፍጥረት ጀምሮ የታወቀ የተረጋገጠ ትምህርት ነው። አብርሆቱ ብርሃኑ ግን በሐዲስ ኪዳን ጎልቷል፣ አስተርእዮ ጨምሯል፣ መገለጡ ጨምሯል። ለምን ስንል እግዚአብሔርን ከክርስቶስ ይልቅ የሚገልጠው ማንም የለም፣ ራሱ እግዚአብሔር ነው። ስለዚህ የሐዲስ ኪዳኑ መምህር እሱ ስለሆነ በደንብ አብራርቶልናል። ምስጢረ ሥላሴ ግን የብሉይ ኪዳን ሰፊ ትምህርት ነው። ሌላው የምናየው በዚህ ውስጥ ምስጢረ ሥላሴን በሐዲስ ኪዳን ነው። የሥላሴ ትምህርት የሙሉ ሰውነት ትምህርት ነው። የመንፈሳዊ አካለ መጠን ትምህርት ነው። ስለዚህ ፍጹሙን ትምህርት ለመስጠት ፍጹም መምህር ያስፈልጋል። ለዚህ ነው ብሉይ ኪዳን እየጠቃቀሰ ዘልቆ አልገባም። ምክንያቱም ይሄ ትምህርት የእግዚአብሔር የማንነቱ ያኗኗሩ ትምህርት ስለሆነ በራሱ በእግዚአብሔር መገለጥ ነበረበት። እስከ ወልድ ሥጋ መልበስ መምጣት ድረስ ተጠበቀ። በዚህ ትምህርት ውስጥ አሁን የምናየው ሦስቱን አካላት በተናጥል ነው የምናየው፣ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን። ለምንድን ነው እነኝን አካላት በሦስትነት ማየት ያስፈለገን? ለምንድን ነው አካላቱ በየራሳቸው ፍጹማን አካላት ናቸው? አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው። ሦስቱን ግን የሚያገናኛቸው አንድ ባህሪ፣ አንድ መለኮት ነው። እግዚአብሔር አብን የማይቀበሉ የስተት አስተማሪዎች አሉ። ለምሳሌ ሰባሊዮሳውያን፣ የኦልኒጅሰስ እምነት ተከታዮች፣ ኢየሱስ ብቻ የሚሉ እግዚአብሔር አብን አይቀበሉ። አብ፣ ወልድ፣ መንፈስ ቅዱስ የአንዱ የኢየሱስ የዘመናት ስሞቹ ናቸው ነው የሚሉት። ስለዚህ በብሉይ ኪዳን አብ ተባለ፣
በአዲስ ኪዳን ወልድ ተባለ። በዘመነ ቤተ ክርስቲያን ደግሞ መንፈስ ቅዱስ ተባለ። ሶስት ስሞች ቢኖሩትም የአንዱ አካል መግለጫ ናቸው ይላሉ። ግን በዮርዳኖስ ሲጠመቅ እምወደው ልጄ ይህ ነው ብሏል። በአንድ ጊዜ አባትና ልጅ መሆን ይቻላሉ? ወደ አባቴ እሄዳለሁ ብሎ ተናግሯል ራሱ ክርስቶስ። ወደ ራሴ እሄዳለሁ እያለ ነው። እግዚአብሔር አብን የማይቀበሉ የስተት አስተማሪዎች ናቸው። በነገራችን ላይ እግዚአብሔር ወልድን የማይቀበሉ እግዚአብሔር አብን አይቀበሉ። ለምን ስንል የእግዚአብሔር አብ አስተርእዮ መገለጥ ያለው በእግዚአብሔር ወልድ መምጣት ውስጥ ነው። ወልድ ስለነገረን ነው አብን ያወቅ ነው። ስለዚህ ከወልድ ካልሰማን አብን ማወቅ አንችልም። ወልድን አለማወቅ አብን አለማወቅ ነው። ወልድን አለመቀበል አብን አለመቀበል ነው። ቃሉ ይህንን ነው የሚለው። ስለዚህ እግዚአብሔር አብን ለብቻ እናያለን በተለየ አካሉ፣ እግዚአብሔር ወልድን ደግሞ እንደዚሁ በተለየ አካሉ እናያለን። እግዚአብሔር መንፈስ ቅዱስን እንደዚሁ በተለየ አካሉ እናያለን። መንፈስ ቅዱስ ተብሎ ሲነገር ዝርው የሆነ ብትን የሆነ የእግዚአብሔር ኃይል ብቻ ነው የሚሉ ወገኖች አሉ። መንፈስ ቅዱስ ግን አካል አለው። በመንፈስ ቅዱስ ላይ የአካል ባህሪያት ይታያሉ። መንፈስ ቅዱስ ሲመጣ ሁሉን ያስተምራችኋል አለ ጌታ፣ ያሳስባችኋል አለ። መንፈስ የእግዚአብሔርን ጥልቅ ነገር ያውቃል ተባለ። መንፈስ ስሜት አለው ተባለ። ማስተማር፣ እውቀት፣ ስሜት፣ ፈቃድ የአካል መገለጫ ናቸው። መንፈስ ቅዱስ ያዝናል ተብሏል። አካል ከሌለው ማዘን አይችልም። ይደሰታል፣ አካል ከሌለው መደሰት አይችልም። ይልቁንም ጌታ በዮርዳኖስ ሲጠመቅ በርግብ አምሳል ወርዷል። አካላዊነቱን በፍጹምነት የገለጠበት ነው። እግዚአብሔር ይመስገን። ልብ አድርጉ፣ እንደ ጓለማውታን እንደ ሙት ልጆች አልተዋችሁም፣ ወደ እናንተ ሁለተኛ እመጣለሁ አለ ጌታ። በምሴተ ሐሙስ ነው የሚናገረው። ሞቱ ተቃርቧል፣ እንደ ነገ ነው። ስለዚህ እንደ ሙት ልጆች አልተዋችሁም አለ። ሁለተኛ የሚመጣው በምንድን ነው? በመንፈስ ቅዱስ ነው። ልብ አድርጉ፣ አካላዊውን ወልድ በሙሉነት የሚተካ አካላዊ መንፈስ ቅዱስ ነው። አካላዊውን ወልድ የሚተካ አካላዊ መንፈስ ቅዱስ ነው። ስለዚህ ሶስቱን አካላት በተናጠል ለማየት እንሞክራለን። ከዚያ የምናየው ምንድን ነው? የአንድነቱን ምስጢር ነው የምናየው። የአንድነቱን ምስጢር እናያለን። ይሄ ብቻ አይደለም፣ የምስጢረ ሥላሴ ምሰሶዎች የሆኑ ወይም ተንታኝ ቃላት የሆኑትን ነገሮች እናያለን። ለምሳሌ ያህል ብናይ የመጀመሪያው አካል የሚል በምስጢረ ሥላሴ ውስጥ በጣም ወሳኝ የሆነ ቃል ነው። እኛ አካል ብለን ለመጥራት ሁል ጊዜ መደምደሚያችን መታየት ነው። አካል ግን የመታየት ሳይሆን የህልውና መጠሪያ ነው። ነፍሳችን አካል አላት ግን አትታይም። ሳይንሱም እንደሚለው አየር ምን አለው? አካል አለው። ስለታየ አይደለም፣ ስፍራ ይዟል። እግዚአብሔር የማይታይ አምላክ ስለሆነ አካል የለውም አንልም። ምክንያቱም አካል የመታየት ሳይሆን አካል የህልውና መገለጫ ነው። አሁንም በዚህ በምስጢረ ሥላሴ ትምህርት ውስጥ እንደ ምስጢር ምሰሶ ሆኖ የሚያብራራልን ቃል ባህርይ የሚል ቃል ነው። ባህርይ የአብ የወልድ የመንፈስ ቅዱስ ባህሪያቸው ስንት ነው? አንድ ነው። ሶስቱን ፍጹማን አካላት የሚያገናኛቸው አንዱ ምንድን ነው? ባህርይ ነው። ባህርይ ሰብሳቢ ነው።
ባህሪ አንድ አድራጊ ነው። እጃችሁን እንደዚህ ተመልከቱት። ባንድ እጃችሁ ላይ አምስት ጣቶች፣ አምስት ዘለላዎች አሉ። በአንድ ባህሪ ላይ ሶስት አካላት አሉ። ባህሪ መሰረት ነው በምስጢረ ሥላሴ ትምህርት። ባህሪ መነሻ ነው በምስጢረ ሥላሴ ትምህርት ውስጥ። ዛፉን ተመልከቱ፣ ግንዱ አንድ ነው፣ አጽቡ ግን ሶስት ነው፣ ቅርንጫፉ ሶስት ነው። ከአንድ መለኮትነት ከአንድ ባህሪ ሶስት አካላት ይታያሉ፣ ያብባሉ። ስለዚህ ወሳኝ ትምህርት ነው ባህሪውን ማወቅ። ህልውናው ነው ሌላው። አብ ወልድ መንፈስ ቅዱስ ምድራዊ ስርዓትና ቤተሰባዊ ቋንቋ ሊያብራራው ምሳሌ ሊሆነው አይችልም። ወልድ ከአብ ተወልዷል፣ አብም የወልድ ዘላለማዊ አባት ነው። እኛ ልጅ እንወልዳለን። ልጁ ከኛ ከተወለደ በኋላ ይከፈላል። በራሱ ባህሪ በራሱ ፈቃድ ይኖራል። ወልድ ግን ከአብ ሲወለድ ባለመለየት ነው። ልጃችን ያለ እኛ መኖር ይችላል። አብ ያለ ወልድ፣ ወልድ ያለ አብ ግን መኖር አይችልም። አብ ያለ ወልድ የኖረበት ዘመን አይደለም፣ ቅጽበት የለም። ግልጽ ነው የምናገረው። አሁንም በዚህ ትምህርት ውስጥ የምናየው ኩነት የሚል ቃል ነው። ኩነት፣ ክዋኔ፣ መሆን። የሶስቱ መሆን፣ ክዋኔ፣ ከዊን አላቸው። ምንድን ነው ይሄ? አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ይሄ ከዊንነት ነው፣ ሁነት ነው፣ ኋኝነት ነው። እኛ ሶስት ሰዎችን እዚህ ጋር ብናቆም እየራሳቸው ልብ፣ ቃል፣ እስትንፋስ አላቸው። ሶስቱ የሥላሴ አካላት ግን በየራሳቸው ልብ፣ ቃል፣ እስትንፋስ የላቸው። ግልጽ ነው የምናገረው። ስለዚህ ሶስቱን አካላት የሚያገናኛቸው አንድ ልብ፣ አንድ ቃል፣ አንድ እስትንፋስ መሆናቸው ነው። ኩነት ሶስቱን አካላት የሚያገናዝብ የሚያገናኝ ነው። ስለዚህ አብ ምንድን ነው? ልብ ነው። አብ ልብ ነው። ወልድ ምንድን ነው? ቃል ነው። መንፈስ ቅዱስ ምንድን ነው? እስትንፋስ ነው። በዚህ በሀገራችን አንድ ስህተት ትምህርት አለ። በዚህ በደብረ ሊባኖስ በዋልድባ ነበር ይባላል፣ ዘጠኝ መለኮት ትምህርት የሚባል የዘጠኝ መለኮት ትምህርት ምን ማለት ነው ስንል፣ እያንዳንዱ አካል የራሱ ልብ፣ ቃል፣ እስትንፋስ አለው ማለት ነው። እያንዳንዱ አካል የራሱ ልብ፣ ቃል፣ እስትንፋስ ካለው የራሱ ፈቃድ አለው ማለት ነው። የራሱ መለኮት አለው ማለት ነው። ይሄ ሥላሴን ወደ ዘጠኝ የሚወስድ ነው። ስለዚህ አብ ወልድ መንፈስ ቅዱስ በአብ ለባውያን ወይም አሳቢ ናቸው፣ በወልድ ነባቢያን ወይም ተናጋሪ ናቸው፣ አድራጊ ናቸው፣ በመንፈስ ቅዱስ ሕያዋን ናቸው። ሕያዋን ናቸው። እግዚአብሔር ይመስገን። ሶስቱን አካላት የሚያገናኛቸው ይኸው ነው። ይኸው ነው። አብ ወልድን ወልዷል፣ መንፈስ ቅዱስን ደግሞ አስርጿል። አብ ወልድን ከወለደ መንፈስ ቅዱስን ካሰረጸ ወልድና መንፈስ ቅዱስን ምን ያገናኛቸዋል? እንግዲህ የሚገናኙት ዞረው በአብ በኩል ነው።
ልብ ቃል እስትንፋስ የሚለው ሶስቱን አካላት ያገናኛቸዋል። ስለዚህ መንፈስ ቅዱስ ቃልን ከወልድ ይወስዳል። ወልድ ደግሞ እስትንፋስን ከማን ይወስዳል? ከመንፈስ ቅዱስ ይወስዳል። ወልድና መንፈስ ቅዱስ ደግሞ ልብን ከማን ይወስዳሉ? ከአብ ይወስዳሉ። ሶስቱን አካላት የሚያገናኛቸው ይሄው ነው። አሁንም በዚህ ትምህርት ውስጥ የምናየው መለኮት የሚለው ቃል ነው። ገዢነት ነው። አንድ መለኮት ነው ያላቸው፣ አብ ወልድ መንፈስ ቅዱስ። አንድ አገዛዝ ነው ያለው፣ አንድ ምስጋና ነው ያላቸው። ሌላው ህላዊ ነው። በዮሐንስ 14 ቁጥር 11 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ሥራው እመኑኝ። ስለዚህ አብ በማን ውስጥ አለ? በወልድ ውስጥ አለ። ወልድ ደግሞ በአብ ውስጥ አለ። በዚህ ትምህርት ውስጥ አሁንም ሌላ የምናየው ነገር ስም የሚል ነገር ነው። ስም ትልቅ ድርሻ አለው በምስጢረ ሥላሴ ትምህርት ውስጥ። በምስጢረ ሥላሴ ትምህርት ስለ ስም ስናነሳ የአካል ስም አለ። የአካል ስም አብ ወልድ መንፈስ ቅዱስ ነው። አብ መባል ለአብ የአካሉ የህልውናው ስሙ ነው። ወልድ መባል የአካሉ የህልውናው ምንድን ነው? ስም ነው። መንፈስ ቅዱስ መባል የአካሉ የህልውናው ስም ነው። ስለዚህ የአካል ስም አለ ማለት ነው። ወደ ኋላ በደንብ እናየዋለን። ሌላ ደግሞ የግብር ስም የምንለው ደግሞ አለ። ግብር ማለት ስራ፣ ተግባር ነው። ስለዚህ የአብ የግብር ስሙ ምንድን ነው? ወላዲ አስራጺ ነው። ወላጅ አስገኝ ነው። አብ ወልድን ስለወለደ ወላዲ፣ መንፈስ ቅዱስን ስላሰረጸ ደግሞ ምን ይባላል? ሰራጺ ይባላል። የወልድ የግብር ስሙ ምንድን ነው? ተወላዲ ነው። መወለድ ነው። መወለድ ነው። የመንፈስ ቅዱስ የግብር ስሙ ምንድን ነው? ሰራጺነት ነው። መውጣት ነው። ከአብ መገኘት ነው። እግዚአብሔር ይመስገን። በእውነት እግዚአብሔር ስለ ራሱ ቢነግረን የተሻለ ነው። የእግዚአብሔር ትልቅነት ለዛሬው ጥያቄያችን የማያዳግም መልስ ነው። እግዚአብሔር ስለ እያንዳንዱ ችግራችን ዝርዝር መልሶች አይሰጠንም። የሚለን እኔ ትልቅ ነኝ ነው የሚለን። ትልቅነቱ ለብዙ እንቆቅልሾቻችን መልስ ነው። ባለፈውም እሑድ ዕብራውያንን ስናጠና ተነጋግረናል። እግዚአብሔር ለኢዮብ ስለ ችግሩ መነሻ፣ ችግሩ ስላመጣው ጉዳት ምንም አልነገረው። ስለ ትልቅነቱ ነው የነገረው። እኔ ትልቅ ነኝ አለው። በቃ ሁሉን ታደርግ ዘንድ ሻይ እንደሆን ከሀሳብም ከቶ እንደማይከለከል አወቅኩ አለ። ፈውስ መጣ ከዚያ በኋላ። ወገኖቼ እግዚአብሔር ትልቅ ሆኖ ሲታየን ጉዳዮቻችን ትንሽ ይሆኑብናል። ለዚህ ነው ስለ እግዚአብሔር ማንነት፣ ስለ እግዚአብሔር አኗኗር የምንማረው። እግዚአብሔር ትልቅ ነው። ስሙ የተባረከ ይሁን። ሳምንት እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን ሆይ በእውነት እናመሰግንሃለን። የዘላለም ቅዱስ አንተን እናከብርሃለን። ስለ ቸርነትህ፣ ስለ ምሕረትህ፣ ስለ ይቅርታ፣ ስለ ማዳንህ ጌታ ሆይ ተመስገን። እናውቅህ ዘንድ ደግሞ ራስህን ስለገለጽክልን በእውነት በትህትና እናመሰግንሃለን። በልባችን ጉልበት ዝቅ እያልን እናከብርሃለን። እንደ ቸርነትህ የሰማነውን ቃል ደግሞ በልቡናችን እንድታሳደርብን
بما استوى لانتن بما وقلت لتلك تصعد جن جثاو إنما للهالن سلردهان كن يوم قارس لنا برك تمسكن بما تاو بتعلق إن تودم سرق مجثاوي إن قول شو تشين هولون دتفتا كانت من نشاؤن هولو بكبر دتفت سملن جثاو إن تيجا هالن بعد الجيب يسوع كرستوس برسو على كبر سن لانتي جبال كرسو قارا كمن فسكت بسم قارات ككلم يهون زاريم زوترم لزل عالمو آمين.